አሠላም ወአለይኩም ወራህመቱላ ወበረካቱ ወድና የተከበራችሁ የቻናሌ ቤተሰቦች እንዴናችሁ ደናናችሁ ወይ አልহামዱሊላህ ረብ ለዓለሚን በጣም ሰላም ነኝ እናንተንም አላህ Subhanahu ta'ala በያላችሁበት የአላህ Subhanahu ta'ala ተጠበቀ ረህመት እዝነት አይላችሁ ኢንሻአላህ ሁላችንንም አላህ ሰላም ያድርገን እና ዛሬ ያው ትንሽ ስለ ሴትነት ማለት ሴትነት ክብር ነው የሚለውን ላነብላችሁ የተወሰነ ትንሽ አጠር ያለች ጽሑፍ ይዤ መጥቻለሁ ኢንሻአላህ ሷን ተከታተሉኝ ያው ኢንሻአላህ ያው በአነባበብም ሆነ በሆነ ነገር ከተሳሳትኩኝ አውፍ በሉኝ ኢንሻአላህ ለማስተካከል ማላስተካከልኩት ነገር ካለ ለማስተካከል ሞክራለሁ እና ደግሞ ቤተሰብ የሆናችሁ ላይክ አድርጉኝ አስተያየታችሁን በኮሜንት ጻፉልኝ ቤተሰብ ያልሆናችሁ ደግሞ ቤተሰብ በመሆን ቤተሰብ በማድረግ ቤተሰብ ነን ላችኋለሁ ኢንሻአላህ ወደ ራስ ወይም ወደ ጽሁፌን ገባለን ማለት ነው። ተባባያላችሁበት አላህ ተበቀው ረህመት ነሳይላችሁ ኢንሻአላህ ዛሬ ላነብላችሁ ወይም ላከፍላችሁ ፈልኩት ክብር ነው ሴትነት የሚል ማለት ነው ኢንሻአላህ ክብር ነው ሴትነት የዚህች ምድር ውብ ግርማ ነሽ የጀነት የፍትህ ፍርድ ነው የምጣፍጥ እውነት በለቅሶ ዝቅ አይልም አይገንም በኪነት የተፈጥሮ ቃል ነው ሴትነት ሴትነት ሰዋዊ ሴትነት ሴትነት ሰውነት ደግነት አብሳሪ የበጎነት ስምረት ጀግንነት ሴትነት ሴትነት ጀግንነት የሰውነት ኪሎ ውበት ነው ወንድነት ስም አታጥቆ ክብር ነው ሴትነት ከልቤ ውስጥ ያለው ይሄ ነው የኔ እውነት የማንነት ምስጢር የእናትነት ጸጋ የመኖሬ ስበብ የስትንፋሴ ዋጋ ሴትነት የጌታችን ጸጋ ውብነች ስጦታ መጎስ የተቸራት በሀያሉ ጌታ ለእግዚአብሔር ቃል ጥሩ ነገር ግሩም ሀረግ የእኛ ግርማ የወንድ አልቦ ጌጥ ማዕረግ ሴትነት ሰው የምታክም በእርሷ ህመም በሴት ክብሯ አፍሳ ደም እርሷ ቅኔ ነችና ለኔ እዚህ የመድረሴ ወኔ አንድም ቀን ሳልል ወይኔ ድንቅ ህብረ ቃል ስምና ወርቅ ሙሉ ማንነት ትርጉሙ ጥልቅ ሴትነት ነው ፍቼ ረቂቅ ደግነቷ የለሽ ከሁሉ አልፎ የሚረቅ ለማንም በጎ አድራጊ እውቀትን አረጋጊ ሰላምን አሳዳጊ የትልቅ ታሪክ ባለቤት የውበት አንጸባራቂ እናት በሚል ሶስት ፊደል ዓለማችንን አድማቂ እናትነት የችግር ቀን ቀን ሲጎድል መሸሸጊያ የሁሉም መግቢያ መውጫ መናኸሪያ የግርማ ልክ መጎስ መሆን መታፈሪያ ሚዛን መሆን የልኬት ምንጭ መሳፈሪያ እናትነት ነው ለኔ ሰው የመሆን መጀመሪያ እናትነት እርሷ ሴንተር ምስራቅ ዋልታ የማትነጥፍ በጧት ማታ ፀሐይ መውጫ ውብ ማለዳ ሰቆቀን ቻይ ጽኑ ግድግዳ ጅማሬ ቃል የእውቀት ጮራ የወንድነት ውብ አሻራ የመጥፎነት ክኒን ጅራፍ የደግነት ትልቅ በራፍ የእውቀትና የእውነት ደጃፍ የሰውነት የእዝነት ጓዳ ለሁሉ አዛኝ ነጎድጓዳ ሴትነት ማንነቱ ለሚጠራጠር የደግነት ጥልቅ ምስጢር ምስጢረ ቁልፍ መግቢያ ጀነት መንፈስ አዳሽ የሐሰት ጅራት አርቆ አሳቢ ለሌሎች ኑረት መጀመሪያ የሰውነት ምንጭ የደስታ የሳቃችን ምንጭ ሴትነት የደግነት ድርብርብ ማር አምራች ሁሌም ነች ንብ የጦርነት መስፈሪያ ጥግ የሰው ልኬት የእዝነት ጋብ ተደራራቢ ብሎኬት ሴትነት የሰውነት ያ ሴትነት ማንም የሚመሰክረው እውነት ደግነት አብሳሪ የበጎነት ጥምረት ጀግንነት ሴት መሆን ሴትነት ጀግንነት የሰውነት ግሩም ውበት ለወንድነት የወንድነታችን ጅማሮ ህጋችን የተፈጥሮ ይህች ነች ማለት ሴትነት የማይጋድ ገሃድ እውነት የማትረሳ ለቅጽበት ሴትነት ወንድ ሆይ አዳምጠኝ ተከበር አትርከስ ሴት ብለህ አትማ ሴት ብለህ አትውቀስ
አንተን ማንነት ነች። እድገትህ ሲታወስ ጠጠር ሆነ አንተን ተራራን አትክሰስ። ሴትነት አንተ ብናኝ ነህ። እናት ነች ተራራ እርሷ ነች ሚስጥሯ የሰውነት አውራ። ከበሮ ቢመታ ቢጎስም ዳንኪራ የአእምሮ መዝገብ ተገልጦ ቢቀራ ማንም አይቃረብ ከሴትነት ተራ። ሴትነት ባለንበት ዘመን ቢመሰከር እውነት መግለጫ ቃላቶች ሁሌም የሚጠፋለት የረቀቀ ቋንቋ የማይገኝለት የሰውነት ምስጢር ክብር ነው ሴትነት ይላል እና በእስላማዊ ነቢያችን ሰለላሁ ዐለይሂ ወሰለም በዲናችንም ሴት ልጅ የረሱል አደራ ነች። በአጠቃላይ ሴት ልጅ ካፈቀረችም ስለአንተ ስሟን ትቀይራለች። ለአንተ ስትል ቤተሰቦቿን ትተዋለች። የኖረችበትን ቤት ትተዋለች። ተከትላህ የምትሄድበት ትሄዳለች። ከአንተ ጋር ቤት ትሰራለች። ጎጆ ትቀልሳለች። ልጅህን በሆዷ ይዛ 9 ወር ትሰቃያለች። ልጅህን ለመውለድ ስታመት እስከ ሞት ትደርሳለች። የወለደች ልጅ አንተ ስም ይሰጠዋል። ህይወቷ እስኪያልፍ ለአንተ ምግብ መቀቀል የእርግዝና መልአካዊ ቁመናዋን መልኳና ቁመናዋን ይቀያይረዋል። ልብስህን ማጽዳት፣ ቤትህን መቆጣጠር፣ ስላንተ ስለ ልጆች ቀን ከሌት መጨነቅ ወዘተ። ታዲያ ማንም ያደረገ ለሴት ልጅ የሚመጥን ክብርንና ከፍቅር የሚያልቅ አንዳች ስጦታ የለም። ያለ ምክንያትም አይደለም። ጀነት እናት እግር ስር ናት። እናት እግር ስር ናት ጀነትን ፈልጋል የተባለው። የተከበረ ቢሆን እንጂ ሴት ልጅ የሚያከብረው፣ የተዋረደ ቢሆን እንጂ ሴት ልጅ የሚያወረደው ብለውናል ረሱል ሰለላሁ ዐለይሂ ወሰለም። በጥቅሉ ሴት ልጅ ረሱል አደራ ናት። ስንቶቻችንን የእናቶቻችን ወይም የእህቶቻችንን የሴቶቻችን ሀቅ የምንጠብቀው? እርግጥ ሴትን ልጅ ወንድ የባሏ ወይም ወንዶች የማንኛውም ሰው ሀቅ የኛም ኃላፊነት አለብን። ግን ስንቶቻችን ናችሁ የእናትን ሀቅ የምንወጣው? ሚስቶቻችሁን በስነ ስርዓት በአግባቡ ሳትገለምጡ ተረድታችኋት ሴትነትን ማለት ሚስቶቻችሁን ስንቶቻችሁ ናችሁ በአግባቡ የምታስተዳድሯቸው? እላለሁ። ለዛሬ ይሄን ያህል ነው ይዤ የመጣሁት። እስካሁን ግን ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።